አስደናቂ ነገር ነው ለኔ ነገረችኝና ምንድነው ገሳውሳ ገብታ ነው እግዚአብሔር ተአምራት ያደረገላት ነገር ምንድነው ለረጅም ጊዜ ልጅ ተፈልግ ልጅ ፈልጋ ጽንስ ጽንሳለች ሐኪም ቤት ሄዳ ስትታይ ሐኪሞች ማህፀን ውስጥ ያለው ልጅ ፍጹም ፈርሷል በህይወት የለም ስለዚህ ሊወርድ አይችልም ሊወለድ አይችልም ብለው ተናገሯት ይሄን ድምጽ በሰማች ጊዜ ቀጥታ ሄደችው ወደ ገሳውስ ምን ፈልጋ ፈውስ ፈልጋ እና ገሳውስ ከሄደች በኋላ ሐዋርያው ሲያገለግላት እንደሚል እግዚአብሔር ድምጽ ባፉ ተናገረ ባንቺ ማህፀን ውስጥ ያለው ልጅ አልሞተም አልፈረሰም ሕያው ነው አራት ባካቹ ጮና አሜን ሐኪሞች ያሏት ይሄ ነው ልጁ ኦልሞስት ሞቷል ደግሞም ፈርሷል ልጁ በቅርጽ አይታይም ብለው ሲቲ ስካን ስትታይ ይሄን ነው መረጃ ሐኪሞች የሰጧት ይሄን በሰማች ጊዜ ኖ እግዚአብሔር በመድናችን ላይ ቀብቶ ያስነሳው ሰው አለ እኔ ደግሞ ለዚህ ነገር ምስክር መሆን አለብኝ ብላ ቀጥታ ወደ ገስታውስ ይመጣች ገስታውስ መጣ ሐዋርያው ሲጸልይላት የእግዚአብሔር ድምጽ እንዲለኛል አላት ይሄ ብላቴና አልሞተም አልፈረሰም በህይወት አላላት ባካቹ ጮና አሜን እኔ ሲጉባይ ላይ እናገራለሁ ለብዙዎቻችሁ ሞተ አበቃ በተባለው ነገር ላይ እግዚአብሔር ህይወትን ይሰራበታል እሱ ብቻ አይደለም ሐኪም ቤት ሄዳ ቼክ ስትደረግ ምን ቢሆን ጥሩ ነው የመጀመሪያው ሐኪም ሳይሆን ሁለተኛው ሐኪም ሲቲ ስካን አስገብቶ ቼክ ሲያደርግ በማህፀኗ ውስጥ አንድ ልጅ ነበር መጀመሪያ ሞቷል ፈርሷል የተባለው ሰይጣን እዚህ ጋር አጥቶ ኢየሱስ ደግሞ እዚህ ጋር ምን የሚል አዋጅ ቢወጣ ጽንሽስ ውስጥ ያለው ልጅ አንድ አይደለም ሲገላበጥ ይታየኛል ሁለት ናቸው አሉ እስቲ እንደው በደንብ የተደረገላት እሷ ስለሆነች ከእሷ አንደበት ከኔ ይልቅ በእሷ ላይ ያምራል ስለዚህ እስቲ ኬት እንደመጣሽ እግዚአብሔር እንዴት ተአምር እንዳደረገልሽ የት ሆስፒታልስ ይሄን ነገር እንደነገሩሽ ለእኛና ለእግዚአብሔር ህዝብ ጉባኤ ትመሰክሪያለሽ በመጀመሪያ እግዚአብሔር ይመስገን ስላደረገልኝ ነገር አመሰግናለሁ ከዚህ ነው የመጣሁት ከአዲስ አበባ ሃና እባላለሁ እና እዚህ ኬር ሁላችሁም ታውቃላችሁ ማዋለጃ አለ ጀሙ ነው እዛ ሄድኩኝ ጭራሽ ለህይወትሽ ያሰጋል አሁን ጠዋት ቁርስ ሳትበይ መተሽ መጠረግ አለበት አለኝ ከዛን ተማከርን ከባለቤቴ ጋር እና ቴሌቪዥን እናይ ነበር እኔ ከዛም በፊት ሁለት ቀን ምናም መጥቻለሁ ከሱም ተደብቄ ያው ውጊያም ቢኖር ምንም ቢኖር እግዚአብሔር መልካም ነውና ከዛን መጣው ጌስታውስ ገባኝ የእግዚአብሔር ሰው እውነት በጣም ነው ሞደው እንዲሁም የእግዚአብሔር ፍቅር አለበት ዘመኑ ይባረክ በቃ እግዚአብሔርን አደርጎልኛል እግዚአብሔርን ለማመስገን ነው ሐኪሞች ኬርሽ ባላይስ ድጋሜ ስትታይ ሐኪሞች ምንድን ነው ያሉሽ ድጋሜ ስታይ በቃ ዶክተሩ እንደውም እንደዚህ ብሎኛል ወርቁን የምታቁት ከሆነ እዚ ምን በቃ ዶክተር ወርቁ እሺ እንትኑን ይዘዋለች ዶክተር ወርቁ ሜዲካል ክሊኒክ ይላል የግል ክሊኒክ ነው ዶክተር ወርቁ ሜዲካል ክሊኒክ ይላል የመጀመሪያው መረጃ የታየበት ከዛም በኋላ ይሄን ነገር ቼክስ ታርግ ምንድነው ያለሽ ማርያም እሱ ጋር ታይቼ ነበር እሱም መልሶ ፐርሷል ብሎኛል እንደውም ጭራሽ ይጢ ነው የሚያስለኝ ይሄ ነገር እና ሌላ ቦታ ልክሻለሁ መታየት አለብሽ አለኝ እና በጣም ታዋቂ አስትራሳውን እንደሚያይ ነው ምንም ችግር የለውም አለኝ አሁን ድጋሜ ደግሞ እሱ ጋር ስንሄድ አራሃና እንደው እግዚአብሔር እውነት ይወድሻል እና ለእኔም ጸልይልኝ ዶክተር ማለት እንዳገለግል እግዚአብሔር እውነት በቃ ታምር ነው ሁለት ሆነው ይንቀሳቀሳሉ አለ እና እግዚአብሔርን አመስግኑልኝ ከዚህ በላይ ባክሁን ለታረደው ለኢየሱስ ክብር ይሁንለት እንደው ይሄን ኢየሱስ ምን ትያለሽ? ላንቺ ኢየሱስ ምንድነው? በቃ ጌታ ኃይማኖትን እንትን አይልም ለሁላችንም ነው የተሰቀለው ኢየሱስ ሲጀመር እኔ ኦርቶዶክስ ነኝ ግን በቃ ማለት በቃ እግዚአብሔር ምን ልለዋለሁ በቃ ይሄን ለኔ ያደረገልኝን እግዚአብሔር እናንተም ኑና እዩት ኑና ይደረግላችሁ ነው ማለት በቃ ቃላት የለኝም ለሱ ለኢየሱስ ክብር ይሁን ተእልልታ ይሁን ለጭብጨባ ይሁንለት አሜን